ባራዳ ክፍለ ከተማ የቅሚያ ወንጀል የፈጸመ ተከሳሽ በሦስት ዓመት ጽኑ ስራ ተቀጣ ረዳሳጅን ፍሬኒ ገብረ ጻዲቅ ዘግበዋለች ረዳ አለም ልጅ አለም እንደሚከተል ያቀርቧል ተከሳሽ ሚኪያስ ቢንያም ወንጀሉን የፈጸመው ባራዳ ክፍለ ከተማ ወረዳንድ ልዩ ቦታው ደጎል አደባባይ ተብሎ በሚጠራው አካባቢ ነው በአራዳ ክፍለ ከተማ ፖሊስ መምሪያ የፒያሳ አካባቢ ፖሊስ ጣቢያ የወንጀል መርማሪ ረዳት ኢንስፔክተር ገብረ ወትዘራይ እንደገለጹት። አዲስ ተስፋዬ የተባለች የግል ተበዳይ በምሽቱ ክፍለ ጊዜ ሞባይል ስልኳን በእጇ ይዛ ወደ ቤቷ እየሄደች እያለ ተከሳሹ ከኋሏ ተከታትሎ ስልኳን ቀምቶ ሊያመልጥ ሲሞክር በአካባቢው በነበሩ የፖሊስ አባላት እጅ ከፍንጅ ተይዟል የግል ተበዳይ ወይዘሪት አዲስ ተስፋዬ የተባለችው በሰአቱ የራሷ የሆነ ንብረት ቴክኖ ሀያ የዋጋ ግምቱ 120 ብር የሚገመት በእጅ ይዛ በመሄድ ላይ ያለች ሚኪያስ ቢኒያም የተባለው ግለሰብ ከኋላ አሷ ባላሰበችው ሁኔታ በመምጣት ሞባይሏን ነጥቆ ያመለጣትና ካመለጣት በኋላ በአካባቢያቸው የነበሩ የፖሊስ አባሎቻችን እጅ ከፈንጂ የተያዘ በመሆኑ የቀረበ ክስ ነው ጉዳዩን ሲከታተል የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አምስተኛ ወንጀል ችሎት ተከሳሽ ሚኪያስ ቢኒያም በሶስት ዓመት ጽኑ ስርዓት እንዲቀጣ ውሳኔ አስተላልፏል በመጨረሻ መርማሪው ባስተላለፉት መልእክት ህብረተሰቡ ንብረቱን በእጅዞ በሚንቀሳቀስበት ወቅት ተገቢውን ጥንቃቄ ሊያደርግና እንዲህ አይነት ወንጀሎች ሲያጋጥሙ ለጸጥታ አካላት መረጃና ጥቆማ በመስጠት ተባባሪ ሊሆን ይገባል ብለዋል